ولكن لدينا كريستيانا لدينا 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 አገሪቱን አንድ የሚያደርግ አሁን ካለንበት እየደረሰብን ካለው ግፍ እየደረሰብን ካለን ችግር የሚያወጣን መሪ ነው እንግዲህ የሚያስፈልገን ያወጣን የሚችለው መሪ ምን አይነት መሪ ነው ከተባለ እንግዲህ ከተሞክሮ ነው እኔ አሁን ማየው ለምሳሌ በኢትዮጵያ ላይ የነበሩ መሪዎችን መመልከት ያስፈልጋል ወደ ኋላ ተመልሶ አገሪቱን አንድ አድርገዋት የቆዩት ቤተክርስቲያኑ አንድ ተንሰራራ ሊቃውንት እንዲፈጠሩ ህዝቦች አንድ አይነት ህዝቦች ሆነው የቆዩት ምን አይነት መሪ የመረጣቸው ቆይት ሆነው የሚለውን ማየት ያስፈልጋል ይመስለኛል ምክንያቱም ኢትዮጵያ እንደሚታወቀው የሃይማኖት ሀገር ናት የእግዚአብሔር ሀገር ናት ነው የምንለው በመጽሐፍ ቅዱስም የተጻፈላት ሀገር ናት እንደው አዲስ ሀገር አይደለችም እንግዲህ እግዚአብሔር ራሱ የመሰረታት መሪዎችንም እግዚአብሔር ራሱ ያስነሳቸው ከመጽሐፍ ቅዱስም የተያያዘች ሃይማኖት የሚነገርባት ህዝቡን አንድ አድርጋ የያዘች ማንንም የማትገፋ አገር ናት እና ከዚህ አንጻር ለምሳሌ የነበሩ መሪዎች ስናይ አንድ አድርገው ሲገዟት የነበሩ እስካሁን ድረስ ትውልዱ እንዲተካ አድርገው የነበሩ መሪዎችን ስናይ ከቤተ ክርስቲያን የወጡ በሃይማኖት ውስጥ የሆኑ ለእምነታቸው ቀራቢ የሆኑ ፈሪሃ እግዚአብሔር ያደረባቸው ሰዎች እግዚአብሔርን የሚያውቁ በህግ እግዚአብሔር የሚመሩ መሪዎች በነበሩበት ጊዜ ነው እንግዲህ አሁን ኢትዮጵያ እስካሁን ድረስ እንድትቀጥል እስካሁን ድረስ እንድትኖር አድርጓት የቆየ ማለት ነው እና ከዚህ አንጻር ስናይ አሁንም ቢሆን ለይቺ ሀገር የሚያስፈልጋቱ ፈሪሃ እግዚአብሔር ያለው በመጽሐፍ ቅዱስ ውስጥ የሆነ ህዝቡን አንድ አድርጎ የሚያይ በእምነት ውስጥ ሲባል በኦርቶዶክስነት ምክንያቱም እውነቱን ከተነጋገርን አዎ እቺን ሀገር እንድትቀጥል ያደረጋት ኦርቶዶክሳውያን መሪዎች እየተነሱ በኦርቶዶክስ መሰረት ሆነው ህዝብን አንድ አድርገው አይደለም በሃይማኖት ውስጥ በራሳቸው ሃይማኖት ያለውን በራሳቸው ሃይማኖት የሌለውንም አንድ አድርገው ሲመሩት የቆዩት ሰዎች ከዚህ የመጡ ናቸው መጽሐፍ ቅዱስ ውስጥ ያሉ ፈሪሃ እግዚአብሔር ያደረባቸው እግዚአብሔርን የሚፈሩ ህዝብን አስተካክለው የሚያዩ ለወደፊት የሚያስቡ ለዕለት ሳይሆን ወደፊት እንዲህ ብናደርግ ሀገሪቱ ትለማለች ህዝቡ በዚህ መንገድ ይሄዳል ከሌሎች የሌሎችንም ሀገር እድል የሌሎችንም ሀገር ሀብት ሳይቀሙ በራሳቸው ሀብት ብቻ መጓዝ የሚችሉ በራሳቸው ልማት የሚለሙ በራሳቸው የቆሙ ኮንፊደንስ ያላቸው መሪዎች ስለነበሯት ነው እና ከዚህ አንጻር ነው እንግዲህ ማየት ያለብን እኛ በእነዚህ የተጓዘች ኢትዮጵያ በእነዚህ ያለች ኢትዮጵያ አሁንስ ወደፊት እንዴት ነው መቀጠል ያለባት አሁንስ እየደረሰባት ያለው ችግር ህምን ስለወጣች ነው ምን አይነት መሪ ስለያዛት ነው ምን አይነት ህዝብ ስለያዛት ነው የሚለውን ማየት ግድ ይለናል ማለት ነው እስካሁን ድረስ እኛ ሀገራችን እየተቸገርን ያለ አሁንም ችግር እየደረሰብን ያለነ በህዝቡ ያልተመሰረተ በቤተ ክርስቲያን ያልተመሰረተ በመጽሐፍ ቅዱስ ያልተመሰረተ ራሳችን ያላዘጋጀ ነው መሪ በራሱ በሌላ ሀገር በሌላ ባይድ ቋንቋ በተለያየ መንገድ ተሰፍቶ እየመጣ የሆነ ነው እና ህዝቡን ሊለካ የሚችል ኢትዮጵያ ሊለካ የሚችል በኢትዮጵያ መሰረት የተመሰረተ መንግስት ሲሆን ነው እንግዲህ አሁን ሀገሪቱ ካለችበት ችግር ወጥታ መራመድና መጓዝ የምችለውና ምክንያቱም ይህን ማድረግ ያስፈልገናል አንድ ሌላው ደግሞ ይህንን ለማምጣት ጸሎት ያስፈልጋል ጾም ያስፈልጋል ወደ እግዚአብሔር መጠየቅ ያስፈልጋል አንድ ሆነን እግዚአብሔር ሆይ ኢትዮጵያ ሊመራ የሚችል ያንተን ስም ሊያስጠራ የሚችል ህዝቡን ሊታደግ የሚችል መልካም እረኛ እግዚአብሔር አምላክ ተናግሯል እንግዲህ በወንጌሉ ላይ ምንድን ያለ አነውት ኖላዊ ሄር ዘሜጡ ነፍሴ ሜዛባግየ እውነተኛ ጠባቂ እኔ ነኝ እውነተኛ ጠባቂ ደግሞ ራሱ መጀመሪያ ለበጎቹ አሳልፎ የሚሰጥ መሆን አለበት ራሱን የማይወድ
كيكونومي كاسوس ناس ايوانا هاي معنوت يالو اقتاچ يالو طباقي سيون نو انغدي لنزي اسقدمو لي اسب ميچلنجي سلازي ود اغزابير مصلي عند هنن حزبو مجمر الهزون تمرت ياسفلغال حزبو عند ديون ياسفلغال عند اينت املكاكت لينورن ياسفلغال يا سيون نو انغدي نيا باندنت كوننا سلا ايتوبيا يمياقنقن ايتوبيا ناند يميادرك عندو باف بتشا باندبت بتشا ماقنقن سايحون يا ايتوبيا ان مسرت لودفيت ليقعنيات يميچل ليمسرتات يميچل عند ليادرغات يميچل كيت اكبابي يمطاو نو من اينت هونيتا يالو سو نو يميلون عند هنن كاطنانا بوحالا ود اغزابير بصلوت طيق አቅጣጫ ይዘን በጾም በጸሎት ሲሆን ነው እንግዲህ አሁን በእነቱ መሪ ተከከለኛ መሪ የሚያስፈልግ የነበሩት መሪ ለምሳሌ ከነገስታቱ እንደዚህ በዘውድ ከመጡት ነገስታት ስናይ በዚህ የተመሰረቱት መሪዎች ናቸው ሀገሪቱን እስካሁን ላለችበት ደረጃ እየተቆራረሰችም ቢሆን እንደው ችግር እየደረሰባትም አቅጣጫ ያላትም ቢሆን ተስፋ እንዳትቆርጥ አድርጓት ይቆየ ያ ያ መንገር ስለሆነ በዚህ መንገር ከየርነ የተሻለ መሪ ودفيت كشجروا عليه وقت عتيم ميتشل ماري يعلن إن شجروا وقت تن بدنا مرة مدن تنشل داعر إن دونكم ليادر جني ميتشل ماري نامت على بيا السؤال بمن يتمال كنوسيون مجمرة إني عند مهونا مقام سنشل أو إني عند هونا هزبون ما انقات سنشل هزبون ياللبت درجة كشجر ما انصار كبوليتيكا ما انصار كتلاقي من قد انصار هون بملايات بمبتاتن بنك الفوستن دو بازي موستن يعلا مالتن هاوري قدس بول خاندي تنقروا على بتسك الو كرستوس اندات تامنو ما انو ازي ما يدرق باتشولا نا بازي موستن يعلا هون ينك بازي موستي اللون هزب ما انقات يسفل قال مجمرة بتلاقي من قد መሪውን እንዲያውቅ ሁኔታውን እንዲያውቅ ራሱን እንዲያውቅ ይሄን ህዝብ ከተለያየ ኢየሱስ ካለበት አቅጣጫ ሁሉ አውጥተን አንድ አድርገን አስተምረን በተለያየ መንገድ ሁኔታዎችን አስተካክለን ማምጣት ስንችል ህዝቡን አንድ ማድረግ ስንችል አንድ አይነት ማቀንቀን አንድ አይነት ሁኔታ አንድ አይነት ሐሳብ እንዲኖረው ስናደርግ ነው እና በተለያየ መንገድ አስተማሪዎችን ማስተካከል ቀስቀሾችን ማስተካከል የሚያነቁትን ሰዎች ማስተካከል አንድ መሆን በተለያየ መንገድ ይሄን አንድ አቅጣጫ ከሰጠን ህዝቡ አንድ ከሆነ በኋላ ከዚያ በኋላ የሚመጣውን መሪ ማወቅ ማምጣት እንችላለን በያስባሉ አንድ ከሆነ ማን ይመራን ማን ሲመራን ነው ሊስተካከል የሚችል ማን ቢሆን ይሻላል የትኛው አካባቢ ምን አይነት ሃይማኖት ምን አይነት ሁኔታ ያለው በምን መልኩ ያለው ነው ሰው ለኢትዮጵያን አንድ ሊያደርጋት የሚችል ሲከተመክሮ ማንጻር የሚለውን ከታሪክም ቀድም እንደተናገሩት ከነበሩት መንግስታት ካለው ሁሉ መንገድ ማበታተን ያመጣብን ማንኛው ነው አንድነትን ያመጣን ማንኛው ነው የትኛው ነው አንድ ሊያደርገን የሚችል የሚለውን ህዝቡ መጀመሪያ በንቃት ካወቀ ከዚያ በኋላ ሁኔታዎች ሁሉ አያስቸግሩንም ብዬ አስባለሁ ዛሬ እየተቸገሩ እየተናጡ ካሎች ሀገሮችን መማር ያስፈልጋል ምክንያቱም እነዚህ ሀገሮች ይሄ ችግር የደረሰባቸው ዛሬ ብናይ ለምሳሌ እነ ሶሪያን እና ማየት ይቻላል እነ ሊቢያን ማየት ይቻላል እነሱ አሁን ምን ስለሆኑ ነው እንደዚህ የሆኑት የተበታተኑት ምን ስለሆኑ ነው ዛሬ ወደ ልመና የተዳረጉት ምን ስለሆኑ ነው የነበራቸውን ሀብት የነበራቸውን ሁኔታ ያጡት ምን ስለሆኑ ነው የሚለውን ማየት ያስፈልጋል እኛ በራሳችን ለመቆም ማለት ነው እነዚህ ሀገሮች አሁን በተጽዕኖ ውስጥ ስለወደቁ በሌሎች ሀገር መንገድ በሌሎች ሀገር ሀሳብ የተዘጋጀ መሪ ስለተቀበሉ መሪያቸው በዚያ መንገድ የሚሄድ በራሱ የሚቆም ስላልሆነ ከሃይማኖት ውጭ ሆነ እግዚአብሔርን የማያውቅ እግዚአብሔርን የማይወድ ፈሪሃ እግዚአብሔር የሌለው መንግስት ስላላቸው ለምሳሌ ሊቢያን ብናይ ብዙ ሀብት ነበራት ብዙ ኢኮኖሚ ነበራት ብዙ አቅጣጫ ነበራት ግን የሌላ ሀገር ተጽዕኖ ስለወደቀባት ነው ከሌሎች ሀገር ሐሳብ ከሌሎች ሀገር መንገድ መውጣት ስላልቻለች ነው መጀመሪያኛ ከሌሎች ሀገር በራሳችን መንገድ በራሳችን ሃይማኖት በራሳችን አቋም መቆም አለብን አሁን ችግር ኢትዮጵያንም ያስቸግራት ያለ ይሄ ነው ሌሎችንም ሀገር ለምሳሌ አደግነ ባሉ ሀገሮች መንገድ በእነዚህ ሐሳብ በእነዚያ ተጽዕኖ ውስጥ ስለወደቀነ ነው እንግዲህ እና ከዚህ ወጥተን በራሳችን ከቆምነ ሌሎችን ማገር ምን መመልከት ከቻልን ያደጉት ሀገሮች ምን ስላደረጉ ነው ያደጉን ነገሊ በምን ለምሳሌ ሆነ አፍጋኒስታን ማየት ይቻላል ብዙ ጊዜ ተበጥብጣለች ብዙ ጊዜ ተቸግራለች ምን ስለሆነች እንግዲህ ሀያላንን በሚሉ ሐሳብ በእነዚያ መንገድ በእነዚያ ተጽዕኖ ስለወደቀች ነው
እነዚህ ደግሞ እነዚህ ሊወርቁ የሚችሉ ምንድነው ሃይማኖታቸውን የማያውቁ በራሳቸው መንገድ በመጽሐፍ ቅዱስ ያልተመሩ እግዚአብሔርን የማያውቁ ፈሪሃ እግዚአብሔር የሌላቸው ከትምህርት አቅጣጫ የሌላቸው ሰዎች ስላሉ ነውና ከዚህ ሁሉ ወጥተን ሌሎችንም ሀገሮች ከተመለከትን ጠንካራቸው እንደ ጥንክርናቸው የተበታተኑትን ችግራቸውን ካየን ከችግር ወጥተን የተሻለ መሪ የተሻለ አቅጣጫ ማንጣት ይቻላል ብዬ አስባለሁ። እንግዲህ ቤተ ክርስቲያናችን ወይም ኢትዮጵያ ጣፈንታ አሁን ጀምረን እንደሆነ ነቅተን ካልሰራ ነጠዋ በጣም ከባድ ነው። አሁን አንዳንድ ጊዜ ምንድነው እኛን ብዙ ህዝቡንም ወደ ሌላ ችግር ወደላ ችግር የሚያመጣት አለ። አንዳንድ ጊዜ ምንድነው ብዙ የሚያወናብድ ወይም ደግሞ የሚያስቸግሩ ነገሮች አሉ ማለት ነው። ምንድን ይባላል አንዳንድ ጊዜ ትንቢት ተነግሯል ትንቢት አይቀርም የሚሉ አባባሎች አሉ። እና ትንቢት አይቀርም ሲባለው ለምሳሌ ኢትዮጵያ እንድትጠፋ ኢትዮጵያ ይሄ ነገር እንዲደርስባት ኢትዮጵያ በኢትዮጵያ ላይ ችግር እንደሚደርስ ባይታውያን ተናግረዋል መናኞች ተናግረዋል በበረሃ ይወደቁ ተናግረዋል አባቶች ተናግረዋል ይባላል። ከሰራን ትንቢት ይቀራል ትንቢት ያልፋል። ለምሳሌ ሆነ ነው ይን ብናይ ነነው የተጠፋለች ተብሎ ትንቢት ተነግሮ ነበር ዮናስ ተልኮ ነበር እዚያ በኋላ ሄደ አስተማረ ነነው ይን ያ ይደርስባታል የተባለው ችግር አልፏል ትንቢት ችግሩ አልፏል ትንቢቱ አልፏል። እና አንዳንዴ ወይ ምን ሽጉድበት ይሄ ነው ትንቢት አለ አይ ጦርነት እንዲመጣ እንደዚህ ነገር እንዲፈጠር ትንቢት ስለተነገረ ዝም ብለን ነው የምንለፋ ዝም ብለን ነው የምንሰራ ዝም ብለን ነው የምናስተምር ህዝቡን የምንቀሰቀስ አንድ ምን ሆነ እንጂ ስለማይቀር የሚሉ ብዙ ነገሮች ይሸውዱናል። እነዚህ ነገር መውጣት አለብን። ትንቢቱ ያልፋል እኛ ከሰራን እኛ አንድ ከሆን አንድ ሆነን መቆም ከቻልን ለችግሮቹ መፍትሄ ከሰጠናቸው ችግሮቹ ያልፋሉ። ከጸለይን ከጾምን ንስሐ ከገባን አዎ ይሄ ሲባል ደግሞ ምድር በጸሎት እግዚአብሔርን ከጠየቅነ ነገሮች ሁሉ ተስተካክለው ደረጃቸውን የማይጠብቁበት ወደ ቀደመው ወደ ነበረው አንድነታችን ወደ ነበረው ለዋላዊነታችን የማንመለስበት መንገድ የለምና ከዚህ ሐሳብ ከዚህ አቅጣጫ መውጣት አለብን የሚል ሐሳብ አለ። ሌላው ደግሞ አንዳንድ ጊዜ አባቶችን በተለያየ መንገድ በቤተክርስቲያን መሆን ችግር እየፈጠረብን ያለ ምንድነው አይ እግዚአብሔር ያውቃል ስለዚህ እኛ የመጣው ነገር ሁሉ ዝም ብለን እየተቀበልን መቀመጥ አለብን አዋቂ እግዚአብሔር ነው ይላል። እግዚአብሔር አዋቂነቱ የታወቀ ነው የሚያጠራጥርም ነገር የለም። እግዚአብሔርና አዋቂነት የሚያጠራጥር ነገር የለም። ግን እኛ የራሳችን ድርሻ መስራት ያስፈልጋል ማለት ነው። በቤተክርስቲያንም አሁን አባቶችም በዚህ በሲኖደስም በጠቅላይ ቤተክህነትም በቤተክርስቲያንም ሁላችንም ነገሩ ገብቶን ለሥራ መሰለፍ ለቤተክርስቲያናችን መቆም አለብን። ይሄ ከቆምነ የራሳችን ድርሻ ከተወጣን ለምሳሌ አሁን አላዛር በተቀበረ ጊዜ መጽሐፍ ቅዱስ ላይ አለ እግዚአብሔር ሊያስነሳው ሲመጣ የህዝቦች ድርሻ ነበራቸው የሰዎች ድርሻ ነበራቸው ድንጋውን አንሱ ተብለዋል አፈሩን አንሱ ተብለዋል። እግዚአብሔር ድንጋ ማንሳት አቅቶት ነው እንዴ ሙትን የሚያስነሳ አምላክ? ያን እኮ ማንሳት አቅቶ አይደለም። የሰው ድርሻ አለው። የነገስታት ድርሻ አላቸው። የካህናቱ ድርሻ አላቸው። የሚመናኑ ድርሻ አለው። የህዝቡ ድርሻ አለው። የህፃናቱ ድርሻ አለው። የሚጸልዩ ሰዎች ድርሻ አላቸው። በየድርሻችን አቅጣጫ ይዘን ከሰራን አሁን ካለንበት ችግር የማንወጣበት መንገድ ካለው ጣጣ ወደ ኋላ የማንልበት ወደ ተሻለ መንገድ የማንሄድበት ሃይማኖታችን የማይቀጥልበት ቤተክርስቲያናችን የማትቀጥልበት ሀገራችን የማትቀጥልበት ነገር የለም። ግን ዝም ብለን እግዚአብሔር ያውቃል እያልን አይ ትንቢት ተነግሯል አዋቂ እግዚአብሔር አለ እሱ ይሰራል እኛ ዝም ብለን ምንተኛ ከሆነ ሀገራችን እንደምናያቸው እንደ ሶሪያ እንደምናያቸው እንደ ሊቢያ መሆኗ የማይቀር ነውና ሁላችንም እያንዳንዳችን ልንነቃ ልንጠነክር ያስፈልጋል። ካለው ነገር ነቅተን መባንን ያስፈልጋል። አሁን እኛ አሁን በእውነት ሀገራችን ያለችበት ችግር ምንድን ነው እንዴ? ትናንትና የነበረችው ሀገር ዛሬ እንዴት ነው ያለች? ዛሬ በምን እየተፈታች ነው ያለ? ዛሬ በምን ነገር ነው ያለ? ሌሎቹስ ሀገሮች እንዴት ነው ያሉ የሚለው ሊያነቃን ልንጠነክር ያስፈልጋል እንጂ ዝም ብለን ምንተኛ ከሆነ በአሁኑ መንገድ እየተጓዝን ካለን ነገ ሀገሪቱ ባዶ የማትሆንበት መንገድ የለም። ነገ አሁን ያለው ነገር ሁሉ ያለንን ነገር ሁሉ የማናጣበት ምክንያት የለም። ስለዚህ ልንነቃ ልናስተውል ልንጠነክር ያስፈልጋል። እንግዲህ እግዚአብሔር አዋቂ ነው፣ እግዚአብሔር ሰሪ ነው። ግን እግዚአብሔር ደግሞ ይሰራል ብለን የኛ የራሳችን ድርሻ ትተን
من تنيا كون يراساكين درشاتن يمنان كلافا كون بسوش منغدي يتغوازنا بتصينو وسط يليلوچن سيرا يتقبلنا بيسيراو منغدي مناستق من تغبر كون يالن شجر كله سلمناطا كاونو لنتنكر لننقي اسفلغال يميل حسابال بكل هون يجيبوا إن كان يهزبو مليات بتعم كبرنا ونديه نوصل قريش وش يو سياسة متكم يدرجوه ده هون قل هذا تشون لما كابت قل سلطان تشون لما سد يدرجو سوتش يدرجو سيرا قدم ده تناجر كم يري لوش مهاجر يميرابوينتس إنه دكان ده مول ميرابوينتس إنه ميتشو هنا سس سوون نتيا لاتشو بالا سلطان وش يلاتشو ميري وش ناتشون هزبون እንዲያን ቀላፋ በሴራ ውስጥ እንዲሆን ማንነቱን እንዳያውቅ በመለያየት ውስጥ እንዲሆን ያደረጉት የነሱ ሴራ ነው እና ይሄ ላይ ነው እንግዲህ አሁን ጠንክሮ መስራት ያልኩትም እኮ ለዚህ ነው ምክንያቱም ይሄን ማሳወቅ መጀመሪያውን አንድ አባቶች የሚናገሩት ነገር አለ አንድ ችግር ለመፍታት መጀመሪያ ችግሩን ማወቅ ነው አሁን ችግሩን ያላወቀው ሰው አለ እኮ እስካሁን ድረስ በኢትዮጵያ ላይ የመጣ ያለው ችግር ከምን እንደሆነ ማን ያመጣው ነው ያለ የተለያየነበት መንገድ ምንድነው ምን እየተሰራብን ያለን እንኳን የሚለውን የማያውቀ ሰው አለ እስከ ወንድርስ የተኛ የሚያንቀላፋ ሰው አለ ምክንያቱም የሚሰሩ ሰዎች ጥሩ ስራ እየሰሩ እንደሆነ መለያየታችን ጥሩ ነገር እንደሆነ መለያየታችን በራሳችን የተለያየነን በራሳችን በተለያየ ጥቅም የተለያየነን እንጂ ሰው የሰራብን እንዳልሆነ ይሄን ሁሉ ያላወቀ ገና የተኛ ያንቀላፋ በጣም አለና ይሄን የመቀስቀስ ይሄን የማሳወቅ ይሄን በተለያየ መንገድ የሚነቃበትን የሚያውቀበትን መንገድ መጀመሪያ መስራት ነው ከዚያ በኋላ ይሄን ካወቀ ህዝቡ ወደ አንድነት ይመጣል ህዝቡ ወደ ማንነቱ ይመለሳል ይነቃል ይተጋል ለሰላም ይሰለፋል እና ይሄን መጀመሪያ አሁን እኛ ከተማው ላይ ብቻ ካልሆነ በገጠሩ ብታውቁ ብዙ ነገር አለ አሁን ምን እንደየተሰራ እንዳለ ሀገሪቱ አሁን ምን ላይ እንዳለ እንኳን የማያውቀ ሰው አለ ኢትዮጵያ ላይ ሆኖ ግን ሀገሪቱ ምን ላይ እንደሆነች ምን እየተሰራ እንደሆነ ቤተክርስቲያኗ ውስጥ ሆኖ ቤተክርስቲያን ላይ ሆኖ የቤተክርስቲያን አስተዳዳሪ ሆኖ የቤተክርስቲያን ጳጳስ ሆኖ የቤተክርስቲያን መሪ ሆኖ የቤተክርስቲያን መምህር ሆኖ ምን እየተሰራ እንኳን እንዳለ የማያውቅ ዝም ብሎ ብቻ ሲመሽ ሲነጋ ብቻ የሚያይ ሰው አለ እና ይሄን እንዲያውቅ የማድረግ ስራ መጀመሪያ ይቀድማል ይመስለኛል ይሄን ካደረግነ ከዚያ በኋላ ወደ አንድነት ከመጣን ማንነታችን ካወቀ ራሱን ማወቅ ያስፈልጋል ቆይ ራሱን ያላወቀ ሰው አለ ነው ራሱን ማለት ለምሳሌ ቤተክርስቲያን ስትጠፋ የሚያሁን ሰው ራሱን ያላወቀ ሰው ነው ማለት ቤተክርስቲያን ላይ ምን እየተሰራ እንዳለ ደባውን ካላወቀ ሴራውን ካላወቀ ራሱን አውቀው ላይ ይባላል እና ይሄን የማሳወቅ ስራ ቢቀድም የተሻለ ነው ብዬ ነው የማስበው እኔ አሁን እኔ በየመፍትሄው በየሁኔታው በየቦታው በየአቅጣጫው በየስራው ቀድም እንዳልኩት አሁን በየትምህርት ቤቱ እንደዚህ መቼም ድካም ሊበዛ ይችላል ውጣውረድ ሊበዛባቸው ይችላል በጣም በተለያየ መንገድ በተለያየ ሁኔታ ስራው ሊሰራ ይገባል እውነት ነው እየሰራችሁ ነው አልሰራችሁም አይደለም ግን አሁን አንዳንዴ ከራሳችን አንስተን ስናየው ከሚደረገው ማንጻር ስናየው በችግሩ አክባብ ያለነ ሰዎች ስናየው ህዝቡ ሁሉን የሚያውቅ ህዝቡ ሁሉን የተረዳ መስሎ የሚታየናልና ይሄን በደንብ ህዝቡ እንዳልተረዳ ህዝቡ እንዳላወቀ እንድናስብ ነው ምክንያቱም እኔ ብዙ ማውቆ ስላልን ነው በተለያየ በበራው ሁሉ ብዙ ሰው አለ እንደው ምን እየተደረገ ነው ይሄ እኮ ጥሩ ነው የሚል ሰው ሁሉ አለና ያን ሲራው እንዲታወቅ በጣም ፈልጋለሁ ቀን የከተባለ አሁን እንደውም ሰሞኑን እንደው በዚህ በ ወቅቱ ጉዳይ አንድ አንድ ቀን የምስናደርግ ነበርና እንደው ከዚያ ጋር ለምሳሌ እስቲ በዚያ መንገድ እስቲ አንድ እንደው ጉባኤ ቀና ዝም ብዬ እንደው እንትን ልበለ ኢትዮጵያ ብሲት ሀካይት ይቲ ብእሲት ሀካይት ይቲ ኢትዮጵያ ብእሲት ተበዙ ምማ ሀካይት ይቲ ኢትዮጵያ ብእሲት ተበዙ ምማ እስመ ሐልቀ ዘር በቤታ
اسمه حالك زر بريتا وإيان ورث أنيا جدي ودا ترجمه كلنا ما له حكاية تيتي توبيا بيسي تبزه من ما اسمه حالك زر بريتا وإيان ورث أنيا بيسي تبزه يبزع ما فق فق ما فق فق سيت سيتيو يتوبيا سنة فنات سنفنات ألقوا سنفنات منو بذيتوا زر ألقوا على النان ويان وين برد سانيا سانتا مال تكملت أشي منها قري عندنا جزية بذي بجنوت ويم سانيا نبلو هي زر جزية لا بذي عن جزية عندنا سنفسيت يتكملت أون زرون عن فرا جاغرا بایک تامل کنم بن فرو مل کنم یه ولایت چه چهار سوالی زرو کسی آب و هوا یا گذاریو وقت سیز زرای یا نل مزرات اند گذاریو اندری یا اند تا تاریو گذاریو لمهون رشون بدن برگوارسو علاسلسو بازار گزیه زرست ایکات زرو تبل توال تلادج یه لام تلادج کسی آب و هوا یا مریت وقت اتول میکردم مريت أتوها مكرم بتشاسة هون مبلل متتعلم بيتسوى تقولو تقلين ميور كت مالنا أنك أك كهونج لزر ميونون بدم لم جذب ميونون بدم جملكو لزر ميونون بزر ملكو تأكل بالك ميزرة بيجي مريت هول بيجي كتاعته يزرة كذي هوا عليه أيه بقلا يز أزمرة فتران بيتسوى متمجبو لجبي ميولو لبيتي ميولو بدم بهون لنا گذاریم لطات آن کرونا لطات تا گام می‌چین مانند کویت یا لکشتی یوناد مالاتنو بازی می‌کنن نه یتو پیاره موزاریه زر یا لک ابدانو لزر می‌خونن علاوه کشیم لامگذب می‌خونم لجیت علاوه کشیم به یتو پیازاری ارتوکساوی یهونه هایمانوتاوی یهونه اگر لی مرای می‌چیل اگر لی تبکی می‌چیل اگر نگهتت ایجاد می‌خونه سوی یا لک آنو زر یا لکو تیانو یا کرستیان زر، یا ارتدوکس زر، یتوپیا و یهوان زر، یا لکانو نگه، یتوپیا لیمارای میچل نگه، یتوپیا لیتابیکه میچل نگه، ویتکشانو لیاگلگلی میچل نگه، تولد دیتکه میچل، تولد دیال لکانو زر، یال لکانو نه، سلزی یتوپیا سیتی یوسانه فنات زر به ویتوال قالن نه آنو کنیم.